የዓለም አቀፉ የጦር ወንጀለኞች ፍርድ ቤት በሚገኝበት ሲሄድ ድምጻቸውን ያሰሙ እነዚህ የትግራይ ተወላጆችና የትግራይ ህዝብ ወዳጆች የትግራይ ሰራዊት አላማና ራዕይን ግቦ የሚታገል በመሆኑ የድል ባለቤት እንደሚሆን ምንም አይነት ጥርጥር የለንም ብለዋል። የትግራይ ሰራዊት በጠላት ላይ ያስመዘገበው ባለው ድል ቁራት እንደሚሰማቸው የገለጹት እነዚህ የትግራይ የኦሮሞና የኤርትራ ዲያስፖራዎች ሰራዊቱ ትግሉን አጠናክሮ የተሟላ የድል ብስራት እንደሚያሰማ እምነት እንዳላቸውም ተናግረዋል። ይህ በእንዲህ ያለ የዓለም አቀፉ የጦር ወንጀለኞች ፍርድ ቤት ሲሄግ ላይ በተደረገው በዚህ ሰላማዊ ሰልፍ ቻይና፣ የተባበሩት አረብ ኤምሬትስና ቱርክ ድሮኖችና ሌሎች የጦር መሳሪያዎችን ለፋሽስቱ አብይ አህመድ በማቅረብ በትግራይ ህዝብ ላይ እየተካሄደ ባለው የጄኖሳይድ ወንጀል እየተሳተፉ ስለሆነ ዓለም አቀፉ ማህበረሰብ ከዚህ ተግባራቸው እንዲቆጠቡ ተጽኖ እንዲያደርግባቸውም ጥሪ አቅርበዋል። የትግራይ ህዝብ ምግብና ዳቦ እንጂ ቦምብ ሊወረወርለት አይገባም። ስለዚህም ቻይና፣ የተባበሩት አረብ ኤምሬትስና ቱርክ ለፋሽስት ቡድን የጦር መሳሪያ በማቅረብ ሲቪሎችን እንዲጨፈጨፉ ያደረጋችሁት ያለው ተሳትፎ አቅሙ ብለዋል እነዚህ የትግራይ ተወላጆችና የትግራይ ህዝብ ወዳጆች። የትግራይ ህዝብ ትግል በድል እንዲጠናቀቅ ከነርሱ የሚጠበቀውን ሁሉ እንደሚፈጽሙ ያረጋገጡት እነዚህ ሰልፈኞች ዓለም አቀፉ ማህበረሰብም 360 ዲግሪ ተከበው የምግብ የመድኃኒትና ሌሎች አገልግሎቶች እንዳያገኝ ተደርጎ ለልቂት የተጋለጠውን የትግራይ ህዝብ ፍትህ እንዲያገኝ አስፈላጊና ርትዓዊ ጥረት እንዲያደርጉ ጥሪ አድርገዋል። Stop it now!